ሰላም ሰላም ቢኒያም ነኝ የቢኒ 27 የዩቲዩብ ቻናል ነው ዛሬ ይዤላችሁ የመጣሁት እንግዲህ የተለያዩ የግራፊክስ ቪዲዮዎችን ወይም ቴምፕሌቶችን የያዘ አንድ ዌብሳይት እንግዲህ ዛሬ የማሳያችሁ ይሆናል እዚህ ዌብሳይት ላይ በመሆን እንግዲህ የተለያዩ በጣም ብዙ የሚባሉ የቪዲዮ ቴምፕሌቶችን በቀላሉ ማግኘት ትችላላችሁ እንዲሁም ደግሞ በቀላሉ እነዛን ቪዲዮዎች እናንተ የምትፈልጉትን ቪዲዮ እንግዲህ እሱ በሊስትነት ከያዛቸው የቪዲዮ ቴምፕሌቶች ውስጥ በመምረጥ እናንተ እነዛን ቪዲዮዎች በቀላሉ ኤዲት በማድረግ እንግዲህ እዚህ ዌብሳይት ላይ እንግዲህ ድራገን ኤንድ ድሮፕ እያረጋችሁ በቀላሉ እነዛን የቪዲዮ ቴምፕሌቶች ኤዲት በማድረግ እንግዲህ በቀላሉ መጠቀም ያስችላቸዋል እንዲሁም ደግሞ በተጨማሪነት በጣም ብዙ ጥቅሞችን የያዘ ዌብሳይት ነው እንግዲህ ዛሬ የማሳያችሁ ለዚህ አስተማሪና እንዲሁም ደግሞ የተለያዩ ቁም ነገሮችን የሚያገኙበት የዩቲዩብ ቻናል አዲስ ሆናችሁ ቤተሰቦች ካላችሁ እንግዲህ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልኩኝ እንዲሁም ደግሞ ቪዲዮውን ከወደዳችሁት እንዲሁም ደግሞ አስተማሪ ነው ብላችሁ ካመናችሁበት ላይክ እና ሼር እያረጋችሁ ጥያቄም ሆነ እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ ከስር በኮሜንቷ ቦታ ላይ ጻፉልኝ እያልኩኝ ወደ ዛሬ ቪዲዮ የምገባ ይሆናል ወደ ዩቲዩብ ቻናል ቤተሰቦቼ እንግዲህ ቀደም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እንግዲህ ለግራፊክስ ዲዛይን ለሚያረጉ ሰዎች ሆነ እንዲሁም ደግሞ ሌሎች ማህበራዊ ሚዲያዎች ላይ ፖስት እናረጋቸው ቪዲዮዎች ለመስራት የሚረዳን አንድ ዌብሳይት እንግዲህ ዛሬ የማሳያችሁ ይሆናል እዚህ ዌብሳይት ላይ በመሆን እንግዲህ በጣም ብዙ የሚባሉ ቴምፕሌቶች እንዲሁም ግራፊክሶች እና ስቲከሮች እንዲሁም ደግሞ ሮያል ፍሪ ሙዚክ ያላቸው ዘፈኖችን ጀመር እንዲሁም ደግሞ የተለያዩ ባክግራውንዶችንና ስቶክ ኢሜጆችን ፉቴጆችንም ጀመር የያዘ ዌብሳይት ነው እንግዲህ ዛሬ በማሳያችሁ ዌብሳይት ላይ በመሆን በጣም ገራሚ የሚባሉ ቪዲዮዎችን ያለምንም ሶፍትዌር ሆነ አፕሊኬሽን ሳያስፈልገን እዚህ ዌብሳይት ላይ በመሆን ብቻ እነዚህን ቪዲዮዎችን መስራት እንችላለን እንግዲህ መጀመሪያ ወደዚህ ዌብሳይት ላይ ስንገባ እንግዲህ ስክሪኑ ላይ እንደምታዩት ጉግል ላይ በመግባት ከስር በስክሪኑ ላይ እንደምታዩት www.ofio.com ብለን ሰርች እናደርጋለን እንግዲህ ተመልካቾቼ ሰርች ስታደርጉ እንደዚህ እንግዲህ ከመጀመሪያ ሪዛልት ላይ የሚመጣላችሁን የዌብሳይቱን ፔጅ ሰሌክት በማድረግ ወደ ዚ ዌብሳይት ትገባላችሁ እንግዲህ ተመልካቾቼ እንደምትመረከቱት ወደ ዌብሳይቱ ፔጅ ስትገቡ እንግዲህ በመጀመሪያ እንደዚህ ስለ ዌብሳይቱ አንዳንድ ነገሮችን በዲቴል የሚያስረዳችሁ ፔጅ ላይ እንደዚህ ይወስዳችኋል ከላይ እንግዲህ ሎጊን የምትላለች እዚህ ጋር እንግዲህ እኛ አካውንት ክሬት በማድረግ ወደዚህ ዌብሳይት ገብተን ደግሞ አንዳንድ ነገሮችን መመልከት እንችላለን እንግዲህ ከታች እንደምትመለከቱት በ3 ደቂቃ ውስጥ የሚገርም ኮንቴንት ቪዲዮዎችን መስራት እንደምችሉ እዚህ ጋር እንግዲህ ከስር ያሳያችኋል እንግዲህ ወደዚህ ዌብሳይት ፔጅ ላይ ስትገቡ አሁን እንዳልኳችሁ ይሄንን ይመስላል የዌብሳይቱ የመጀመሪያ ፔጅ እዚህ ከላይ እንግዲህ ሎጊን የሚል አለ ሎጊን የሚለውን እንግዲህ በመንካት ወደዚህ ዌብሳይት የምንገባ ይሆናል እንግዲህ እንደምትመለከቱት ሎጊንን ስነኩ እንደዚህ ያመጣላችኋል እዚህ ጋር እንግዲህ መጀመሪያ አካውንት ከሌላችሁ እዚህ ጋር ከስር እንግዲህ በጉግል ወይም በጂሜል አካውንታችሁ ሳይን አፕ ማድረግ ትችላላችሁ እንዲሁም ደግሞ በፌስቡክም በተጨማሪ ነት ሳይን አፕ ማድረግ ያስችላችኋል እንዲሁም ደግሞ አካውንት ካላችሁ ደግሞ ከስር ኢሜይላችሁንና ፓስወርዳችሁን በማስገባት ሎጊን ብላችሁ ወደዚህ ዌብሳይት ትገባላችሁ
እንግዲህ ተመልካቾቼ እንደምትመለከቱት እኛ በጉግል አካውንታችን ሳይን አፕ ማድረግ ከፈለገን እንግዲህ ቀደም እንዳልኳችሁ የጉግል አይካኑን በመንካት በጂሜላችን እዚህ ዌብሳይት ላይ ሳይን አፕ ማድረግ ያስችለናል። ስለዚህ እንደምትመለከቱት እኔ አሁን በጉግል አካውንቴ አካውንት ክሬት አድርጌ እንግዲህ የማሳያችሁ ይሆናል። ስለዚህ እንደምትመለከቱት እኔ በኮምፒውተሬ ላይ የምጠቀማቸውን የኢሜል ወይም ደግሞ የጉግል አካውንቶችን ከስር እንግዲህ እንደዚህ ያመጣልኛል። እኔ አካውንት ክሬት ማድረግ በመፈልግበት የኢሜል አድሬስ እዚህ ጋር እንግዲህ በማስገባት በቀላሉ አካውንት ክሬት የማድረግ ይሆናል። ስለዚህ እናንተም በኮምፒውተራችሁ ወይም ደግሞ በስልካችሁ የምትጠቀሙ ከሆነ አሁን ባልኳችሁ መንገድ እናንተ በምትጠቀሙበት ኢሜል በማስገባት አካውንት ክሬት ማድረግ ትችላላችሁ። ስለዚህ እዚህ ጋር አሁን እኔ እዚህ አሁን ይሄን ዌብሳይት ለመጠቀም ባሰብኩበት ኢሜል እዚህ ጋር እንግዲህ በመንበብ ወደ ቀጣይ ስቴፕ የማልፍ ይሆናል። እንግዲህ ተመልካቾቼ እንደምትመለከቱት አካውንት ክሬት አድርገን ወደዚህ ዌብሳይት ገብተናል። እዚህ ጋር እንግዲህ ከሰር እንደምታዩት እናንተ በመጠቀሙት የክሬዲት ካርድ እንግዲህ ይሄን ዌብሳይት ከገዛችሁ እንግዲህ እዚህ ዌብሳይት ላይ የምትጠቀሟቸውን ጥቅሞች እንግዲህ በዚህ ዌብሳይት ስር እንግዲህ በሊስትነት እንደዚህ ያሳያችኋል። እንዲሁም ደግሞ እዚህ ዌብሳይት ላይ መስራት የሚያስችላችሁን የግራፊክስ ዲዛይኖች እንዲሁም ደግሞ ቪዲዮዎችን ሙሉ ስለ ዌብሳይቱ በእንደዚህ አይነት መንገድ እንግዲህ ያሳያችኋል። እዚህ ጋር እንግዲህ እንደምትመለከቱት ስለዚህ ተመልካቾቼ አሁን ባሳየዋችሁ መንገድ አካውንት ክሬት ማድረግ ትችላላችሁ። እንግዲህ ተመልካቾቼ አካውንት ክሬት አድርጋችሁ ከጨረሳችሁ በኋላ እንግዲህ ቴምፕሌትስ የሚለው ቦታ ላይ ስገቡ እንግዲህ እንደምትመለከቱት የተለያዩ የቪዲዮ ቴምፕሌቶችን እንግዲህ እንደዚህ ያመጣላችኋል። እዚህ ጋር እንግዲህ እናንተ የምትፈልጉትን የቪዲዮ ቴምፕሌት እዚህ ጋር እንግዲህ በመምረጥ እንግዲህ ደግሞ ከአጠገቡ የተለያዩ ካታጎሪዎች አሉ። ከነዛ ካታጎሪዎች ውስጥ እንግዲህ እናንተ የሚመቻችሁን ካታጎሪ በዚህ ስር እንግዲህ ካሉት ካታጎሪዎች ውስጥ በመምረጥ እናንተ ለመስራት ያሰባችሁትን የቪዲዮ ቴምፕሌት እንግዲህ እዚህ ዌብሳይት ላይ በመሆን በቀላሉ ዲዛይን ማድረግ ትችላላችሁ። እንግዲህ ይሄ ዌብሳይት በክፍያ አክሰስ ማድረግ የምንችለው ዌብሳይት ስለሆነ እንግዲህ እናንተ የቪዲዮ ክሬተሮች እንዲሁም ደግሞ እዚህ ጋር የተለያዩ ሶሻል ሚዲያዎች ላይ የተለያዩ ግራፊክስ ስቶሪዎችን የምትሰሩ ከሆነ እንግዲህ ይሄንን ዌብሳይት ዛሬ ያሳያችሁን ዌብሳይት በቀላሉ በክፍያ በመግዛት እዚህ ጋር ያሉትን ነገሮች እንዳለ ድራግ ኤንድ ድሮፕ ስለሆነ እናንተ ኢዲት በምታረጉበት ወቅት በቀላሉ ምንም ነገር ሳትቸገሩ እነዚህን ጽሁፎቹን ብቻ በማስተካከል እናንተ የመረጣችሁትን እዚህ ጋር ካሉት ቴምፕሌቶች ውስጥ በመምረጥ እንግዲህ በቀላሉ እናንተ መስራት ለፈለጋችሁት አላማ እንግዲህ በቀላሉ እዚህ ጋር ኢዲት በማድረግ እንግዲህ መጠቀም ትችላላችሁ። እንደምትመለከቱት በጣም ብዙ የቪዲዮ ቴምፕሌቶች እዚህ ዌብሳይት ላይ አሉ። እንዲሁም ደግሞ አሁን እንደነገርኳችሁ የተለያዩ ኦፕሽኖች አሉ። እንግዲህ እናንተ ከነዚህ ኦፕሽኖች ውስጥ በመምረጥ በቀላሉ እናንተ ከዛ ከመረጣችሁት ኦፕሽን ስር የሚገኙትን የቪዲዮ ቴምፕሌቶች በቀላሉ አሁን በነገርኳችሁ መንገድ ኢዲት በማድረግ በቀላሉ በመቀየር ያንን የቪዲዮ ቴምፕሌት እናንተ ለመስራት ታሰባችሁት ቪዲዮ ማውራት ትችላላችሁ። እንግዲህ እንደምታዩት እዚህ ጋር ቀደም እንዳልኳችሁ የተለያዩ ኦፕሽኖች አሉ። እናንተ ብቻ በነዛ ኦፕሽኖች በመምረጥ አሁን እንደነገርኳችሁ መጠቀም ትችላላችሁ። እንዲሁም ደግሞ ቀደም እንደነገርኳችሁ ይሄ ዌብሳይት በተለይ ግራፊክስ ቪዲዮዎችን የምትሰሩ ከሆነ ይሄን ዌብሳይት እንግዲህ ለመጠቀም እንዴት ክፍያዎችን መፈጸም እንዳለባችሁ እንግዲህ እዚህ ዌብሳይት ላይ ሙሉ ዲቴል መረጃ አስቀምጦላችኋል። እናንተ
ያንን የክፍያ መንገድ እንግዲህ እናንተ በመረጣችሁት መንገድ እንግዲህ በማስገባት በቀላሉ ክፍያዎችን መፈጸም ትችላላችሁ። እንግዲህ እንደምትመለከቱት እናንተ እዚህ ውስጥ የፈለጋችሁት ቪዲዮ ካለ እንደዚህ ሰሌክት በማድረግ እንግዲህ እዚህ ዌብሳይት ላይ በቀላሉ ያንን የመረጣችሁትን የቪዲዮ ቴምፕሌት እንግዲህ በቀላሉ ኤዲት ማድረግ ትችላላችሁ። እንዲሁም ደግሞ ስለዚህ ዌብሳይት አንዳንድ ነገሮችን ለማወቅ የነሱ ዩቲዩብ ቻናል አለ። እንግዲህ እዛ ዩቲዩብ ቻናል ፔጅ ላይ በመግባት እንግዲህ አንዳንድ ነገሮችን መማር ትችላላችሁ። እንዲሁም እዚህ ዌብሳይት ላይ አሁን እኔ እዚህ ጋር እንግዲህ ክፍያ ስላልፈጸምኩኝ ለእናንተ ለማሳየት እንግዲህ እዚህ ጋር ኤዲት የማረግበትን ፔጅ እንደዚህ አልከፈተልኝም። ስለዚህ እናንተ ክፍያ ከፈጸማችሁ በኋላ በጣም በቀላል በሚባል መንገድ እናንተ የተለያዩ ቴምፕሌቶችን በቀላሉ ኤዲት ማድረግ ትችላላችሁ። እንዲሁም ደግሞ ኤዲት የምታደርጉት ቴምፕሌት ላይ ነፃ የሚባሉ ሙዚቃዎችን ስለያዘ እዚህ ዌብሳይት ላይ እናንተ የመረጣችሁትን ሙዚቃ በዚህ እናንተ ለመስራት ባሰባችሁ ቴምፕሌት ላይ በማስገባት በቀላሉ ያንን ቴምፕሌት ኤዲት ማድረግ ያስችላችኋል። እንዲሁም ደግሞ ቀደም በመግቢያ ላይ እንደነገርኳችሁ በጣም ብዙ የሚባሉ ጥቅሞች አሉት። እንግዲህ ስለዚህ ዌብሳይት ሙሉ መረጃ ለማግኘት እንግዲህ የነሱ የዩቲዩብ ቻናል አለ። እናንተ የዛ ዩቲዩብ ቻናል ላይ በመግባት በቀላሉ እንዴት ኤዲት ማድረግ እንደምትችሉ እንዲሁም ደግሞ ምን አይነት የቪዲዮ ግራፊክስ ቴምፕሌቶችን መስራት እንደሚያስችላችሁ ሙሉ መረጃውን መከታተል ትችላላችሁ። እንግዲህ እንደምትመለከቱት ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንግዲህ ቪዲዮውን ከወደዳችሁት ላይክ እና ሼር እያደረጋችሁ ጥያቄም ሆነ እንዲሁም ደግሞ በቀጣይ ይሰራላችሁ የምትፈልጉት ቪዲዮ ካለ ከስር በኮሜንት ቦታ ላይ ጻፉልኝ እያልኩኝ እንዲሁም ደግሞ ለዚህ አስተማሪና እንዲሁም የተለያዩ ቁም ነገሮችን ለሚያገኙበት የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ እያለን ስለዚህ ዌብሳይት አጠር ያለች ቪዲዮ ያዘጋጀሁላችሁ ሲሆን እሷን ቪዲዮ ተጋበዙልኝ እያልኩኝ በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።